ከዚህ ቀጥሎ ያለው ደግሞ ወቅቱን በተመለከተ አንዳንድ ነገሮች የምናነሳበት ይሆናል። ከላይ እንደተመለከታችሁት ሃይማኖተ አበው ምዕራፍ አራትን ተመልክተነዋል። በመጪው ጊዜ እንግዲህ እንደ እግዚአብሔር ፈቃድ ወደ ምዕራፍ አምስት እንሸጋገራለን ማለት ነው። ሌላኛው ዛሬ የምናነሳው ጉዳይ የወቅቱን ሁኔታ ነው። ዓለምም ኢትዮጵያም እምን ላይ ናቸው? መልእክታቱ፣ ደብዳቤዎቹ፣ መግለጫዎቹ ምን እየሰሩ ነው? ምን እያከናወኑ ነው? እያስተዋላችሁ ነው? ወይስ የዘመኑ ገዢዎችና እነዚህ እግዚአብሔርን የሚካዱ ቤተ ክርስቲያናችን ተዋሕዶ ኦርቶዶክስ እምነትንም ያጠፉ የሚተሎትሉትን ወሬ አለማቋረጥ የሚጮሁትን ጩኸት እየሰማችሁ እውነቱ ተከልሎባችሁ ሐሰትን እየተጋታችሁ ነው ያላችሁት? እንግዲህ ለሁሉም ሰው ነው ይህንንም ማነሳው። እንግዲህ ወገኖቼ እውነትን ለመረዳት የወደደ ሰው ያልተከለለ፣ ያልተከለሰ፣ ያልተበረዘ እውነትን በአይነትም በአይንም እያየ ነው፣ በጆሮውም እየሰማ ነው። ከአስራ ስምንት ዓመታት ጀምሮ በኢትዮጵያ ዓለም ብርሃን ቤተሰቦችና ቀዳማዊ እረኞች ለአዳም ዘር በሙሉ እንደማያቋርጥ ጅረት ሲፈስ የኖረውን የእግዚአብሔርን ፈቃድ፣ ተግሣጽ፣ ፍርድ፣ ቅጣት፣ የተመለሱ ጥሪ ሁሉ ሰምታችኋል። የወደደው ተጠቅሞበታል፣ ያልወደደው፣ የነቀፈው፣ የተቸው፣ የተሳደበው አልፎም መልእክቱንና አድራሾቹን የተቀበሉትን ሁሉ ሊያጠፋ ከዲያብሎስ ስምሪት የወሰደው ሁሉ እንደ ተሳትፎውና እንደ ትዕቢቱ እንደ ክፉ ሥራው ፍርዱን በአንገቱ አጥልቋል። እግዚአብሔር እንደ ወሰነው ሁኔታ በፍርዱ ይካተታል። ይህ ጥቅል እውነት ነው። እውነትን ስለ ካድን ዲያብሎስ ባስታጠቃቸው የምላስ አክሮባት ተክነው፣ ሰልጥነው፣ ረቀው ጸረ እውነት ዘመቻ ስላካሄዱ እውነቱ ከእግዚአብሔር ነውና አይጠፋ። እነሱ ክፉ አድራጊዎቹ ግን ይጠፋሉ። ዛሬ ሊደብቁት ሊያስተባብሉት ቀርቶ ሊሸሹት ያልቻሉት የመልእክታቱ የፍርድ ክንዋኔና አገላለጥ በእውነትነቱ እያዋረዳቸው ወደ ፍጻሜያቸው እያንደረደራቸው ነው። የሚሰማ ጆሮ የላቸውም። እውነትን የሚሰማ ሕሊናም ልብም የላቸውም። የራሳቸውን እውቀት፣ የራሳቸውን ዲያብሎሳዊ ጥበብ፣ የራሳቸውን የዚህን ዓለም የሥጋ አካሄድ እንደ እውነት ተሸክመው ሲጠፉበት እያየን ነው። ሰው ለውሸት ከእግዚአብሔር ፈቃድና እውነት ጋር ምንም ግንኙነት የሌለውን በልማድ በውስጣቸው ዲያብሎስ የተከለውን ክፉ አካሄድ በመከተል እየጠፉበት እየተመለከትን ነው። እግዚአብሔር ቀደም ሲል ለሰው ልጅ ሁሉ የምርጫውን መስፈሪያ በግልጥ አስቀምጧል። ክፉና በጎን፣ ብርሃንና ጨለማን፣ እሳትና ውሃን የሚለይ የጥቅማቸውንም የጉዳታቸውን ምንነት በሚገባ የሚረዳ የሚያስተውል አእምሮ ሰጥቶ ነው የፈጠረን፣ በዚህ ምድርም እንድንኖር ያደረገው። ምርጫችን የሕይወታችንን መንገድና ፍጻሜ እንደሚወስን፣ በረከትን ወይም መርገምን እንደሚያስከትል በሚገባ አስቀምጦታል። ኦሪት ዘዳግም ምዕራፍ 28ን ለንጽጽር እንኳ ብናየው ምዕራፍ 28 እንዲህ ይለናል። ኦሪት ዘዳግም እንዲህም ይሆናል፣ የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝሁህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላህምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። ልብ በሉ እንግዲህ እግዚአብሔርን ቃል እግዚአብሔርን በመምረጥ የእሱም ምክር በመስማት ትእዛዙን በመጠበቅ የሚከተሉንን እንግዲህ እየሰማችሁ ነው።
እግዚአብሔርም በላይ የሚቆሙትን ጠላቶችን በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊት ይሸሻሉ። እግዚአብሔር በረከቱ በአንተ ላይ በጎተራ በጅም ሥራ ሁሉ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክን እግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማስለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔርም እርሷን ይሰጥህ ዘንድ ለአባቶች በማለላቸው በምድር ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነትም በላይህ ያበዛል። እግዚአብሔርም ለምድር በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝሁን የአምላክን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም፣ ሁልጊዜም በላይ እንጂ በታች አትሆንም። አያችሁ፣ እግዚአብሔር ስትመርጡት፣ የእውነትን መንገድ ስትመርጡ፣ ብርሃንን ስትመርጡ፣ ውሃውን ከእሳቱ ይልቅ ውሃውን፣ ከጨለማው ይልቅ ብርሃኑ፣ ከአማልክቶች ሁሉ ከዲያብሎስም ከክፉም ሁሉ ግን እግዚአብሔርን ብትመርጡ፣ ብርሃኑን ብትመርጡ፣ የሚከተላችሁን በረከት ከላይው ሰማችሁት። ነገር ግን ይላል እንደገና፣ ይሄስ ባይሆን ዲያብሎስም ብትታመን፣ ጨለማን ብትመርጥ፣ እሳትን ብትመርጥ፣ ክፋትን ብትመርጥ፣ አያችሁ ምንድን ነው የሚከተለው? ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ ይላል፣ ዛሬ የሚያዘዝሁን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። በከተማ እርጉም ትሆናለህ፣ በእርሻህም እርጉም ትሆናለህ፣ እንቅብህም ቡሃቃህ እርጉም ይሆናል። የሆድ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለ ተውኸኝ ስለ ሥራ ክፋት እስክትጠፋ ፈጥነም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሣጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሙም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል። በራስም ላይ ሰማይ ናስ ይሆንብሃል፣ ከእግርም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግሥታት ሁሉ ድንጋጤ ትሆናለህ፣ ሬሳህ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በችፌም ይመታሃል። እግዚአብሔር በእብደት በእውርነት በድንጋጤም ይመታሃል። በቀትርም ጊዜ እውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድህም የቀና አይሆንም፣ በዘመኑ ሁሉ የተጨነቀ የተዘረፍም ትሆናለህ፣ የሚያድንህም የለም። ሚስት ታጫለህ፣ ለሌላ ሰው ከእርሷ ጋር ይተኛል። ቤት ትሠራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱም አትበላም። አያችሁ፣ ቤት ዛሬ ስንቱ ቤት ፈረሰ። መቀመጥ ተቻለ? አልተቻለ። ሥራ አደራጃችሁ፣ ሱቅ፣ ንግድ፣ ምን ከተማ ውስጥ ያላችሁ፣ በየገጠሩም በየትም ያላችሁ፣ አልተዘረፋችሁም፣ አላጣችሁም፣ አልከሰራችሁም፣ ማንም መጥቶ አልዘረፋችሁም። ይህ ዘመን የቅጣት መሆኑን አትረዳም? አልሰማ ስላልክ ነው። በሬ በፊት ይታረዳል፣ ከእርሱም አትበላ። አህያ ከእጅ በግድ ይወሰዳል፣ ወደ አንተም አይመለስ። በግህ ለጠላቶች ትሰጣለች፣ የሚያድንም አታገኝም። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ፣ ዓይኖችም ያሉ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅም ኃይል ምንም አይገኝም። የምድርን ፍሬ ድካምን ሁሉ የማታውቀው ሕዝብ ይበለዋል። አንተም ሁልጊዜ
የተጨነቀ የተገፋህም ተሆናለ አይኖችም ከመያዩት የተነሳ እብድ ተሆናለ እግዚአብሔር ፈውስ ለሌለው በክፉ ቁስል ጉልበትና ጭንን ከግርጫማ ስካናት ድረስ ይመታል እግዚአብሔር አንተን ባንተም ላይ የምታነግሰው ንጉስ አንተና አባቶች ወዳላወቃቸው ህዝብ ይወስዳል በዚያም ሌሎችን እንጨትና የድንጋይ ማልክት ታመልካለ እግዚአብሔርም በሚያገባ በአዛ መካከል ሁሉ ድንጋጤ ምሳሌም ተረትም ተሆናል እጅግ ዘር ወደርሻ ተዋጣለ አንበጣም ይበለዋልና ጥቂት ተሰበስባለ ወይን ተተክላለ ታበጀውም አለ ትልም ይበለዋልና ከርሱ ምንም አትሰበስብም ወይን ጠጁንም አትጠጣም ወይራ ፍሬ ባገሩ ይሆንልሃል ወይራንም ይረግፍ ወይራህም ይረግፋልና ዘይቱን አትቀባም ወንዶችና ሴቶች ልጆች ይወለዱላል በመርኮ ይሄዳሉና ላንታ ይሆኑልህም ዛፍም ሁሉ የምድርንም ፍሬ ኩብኩባ ይወርሷል ባንተ መካከለ ያለ መጻተኛ ባንተ ላይ ከፍ ከፍ ይላል ይሄ አልሆነም አንተም ዝቅ ዝቅ ትላለህ ይሄስ አልሆነም እርሱ ያበድራል አንተ ግን አታበድሩም እርሱ ራስ ይሆናል አንተም ጅራት ትሆናለህ ይሄም አልሆነም ያምላክንም የእግዚአብሔርን ቃል ስላልሰማ ያዘዘህንም ትዛዙና ስርዓቱን ስላልጠበቀ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል ያሳድዱህማል ያገኙማል በአንተም በልጅ ልጅህም ላይ ለዘላለም ለመልክትና ለድንቅ ይሆናሉ። ልብ በሉ ሁሉን አብዝቶ ስለሰጠ አምላክን እግዚአብሔርን በፍሳህና በሐሴት አላመለከህምና በራብና በጥማት በራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብህ ለጠላቶች ትገዛለህ እስኪ ያጠፉህም ድረስ በአንገት ላይ የብረት ቀንበር ይጭናል እግዚአብሔር ቋንቋቸውንም ወደማታውቃቸው ፊታቸው የደነደነውን ሽማግሌውንም የማያፍሩትን ምጻኑንም የማይምሩትን ህዝብ ንስር እንደሚበርር ከሩቅ አገር ከምድር ዳር ያመጣብሃል ይሄንን ትከዳላችሁ አልሆነም ይሄ ነው እንግዲህ አለመታዘዝ እግዚአብሔርን አለመምረጥ ትዛዙን አለማዳመጥ እምንመክራችሁን አልሰማላችሁ በዚህ ዘመን እግዚአብሔር አልተናገረንም እንዳትሉኛን ምስክር አርጓ ቆማባችሁ አልሰማችሁም ናቃችሁ አይደለም ይኸው መጣባችሁ እስክትጠፋ ድረስ ይላል የከብትን ፍሬ የምድርንም ፍሬ ይበላሉ እስኪ ያጠፉም ድረስ እህልህን ወይንም ጠጅ ዘይትህንም የላምንና የበግህን ርቢ አይተውልህም በአገር ሁሉ ያሉ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል አምላክም እግዚአብሔር በሰጠህ ምድር ሁሉ በደጆች ሁሉ ከበው ያስጨንቁሃል ጠላቶችም ከበው ባስጨነቁና መከራ ባሳዩ ጊዜ አምላክ እግዚአብሔር የሚሰጥን የወድን ፍሬ የወንዶችና የሴቶች ልጆችን ስጋ ትበላለ በአንተ ዘንድ የተለሳለሰና በቅምጥልነት ሁልጊዜ ይኖር የነበረ ሰው በወንድሙ አቅፋም በምትተኛው በሚስቱ በቀሩትም ልጆቹ ይቀናል በደጆቹ ሁሉ ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሌላ ነገር የቀረ የለምና ከሚበላው ከልጆች ስጋ ለአንዱ አይሰጥም በአንተ ዘንድ ያለችው የተለሳለሰችና በቅምጥልነት ሁልጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የግር ጫሟን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባሏ በወንድ በሴት ልጇም በእግሯ መካከል በሚወጣውን በእንግዴ ልጅ በምትወልዳቸው ልጆች ትቀናለች በደጆቹም ውስጥ ጠላቾች ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበለዋለች በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ ይህንንም አምላክ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ አያችሁ እግዚአብሔር መቅሰፍትን የዘርንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ዶዬ ያደርግብሃል የፈራሁንም የግብጽ ዶዬ ሁሉ እንደገና ያመጣብሃል ያጣብቅብህማል ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ዶዬ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ
ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ተወርሳተም ዘንድ ከምትገቡባት ምድር ትነቀላላችሁ። እግዚአብሔርም ከምድር ዳር እስከ ዳርቻው ድረስ ወዳሉ አሕዛብ ሁሉ ይበትናል። በዚያም አንተና አባቶች ያላወቃችኋቸውና ሌሎችን አማልክት እንጨትና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግርም ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልበ ፈዛዛ ዓይነ ደካማም ነፍስ ያመጣብሃል። ነፍስህም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወትም አትታመንም። አንተ ስለ ፈራህበት ስለ ልብህ ፍርሃት በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲትም ተመልሰ አታያትም። ባልሁህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልሰሃል። በዚያም ወንዶች ሴቶች ባሪያዎች ትሆኗቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። አያችሁ፣ መርገሙን ሰማችሁ፣ በረከቱንም ሰማችሁ። ዛሬ አልሰማ ያለ ትውልድ ሁሉ ምንድን እየሆነ ነው ያለው? ይህ አልደረሰበትም፣ አልሆነም፣ እየሆነ አይደለም፣ ገና እየከፋ ይቀጥላል። እግዚአብሔርን አለመስማት የሚያመጣው ይሄንን ነው። እንዲህ አይነቱን እውነት አይነግሯችሁም። አጥፊዎቻችሁ ይህንን አያነሱም፣ እንድትጠፉ ስለሚፈልጉ። ስለ ሆዳቸው ይኖራሉ እንጂ፣ ስለ ራሳቸው ክብር ይኖራሉ እንጂ፣ ስለሚያተርፉት ትርፍ ይኖራሉ እንጂ፣ ስለ ምቾታቸው ይኖራሉ እንጂ፣ ስለ እናንተ ስለ ምእመኑ የሚጨነቅ የለም። የትኛውም ሃይማኖት ውስጥ በአሁኑ ዘመን የሚጨነቅ የለም። ራሱን ለማሰማራት ብቻ ተሰልፎ የቆመ ነው። በእኛም በቤተ ክርስቲያናችን በተዋህዶ ኦርቶዶክስ ቤተ ክርስቲያን፣ በሌሎቹም በምንም ብትሄዱ ይኸው ነው። ክፉ ጨካኝ መሪዎች ናቸው ዙሪያ ገባችሁን የከበቧችሁ። እናንተ ደግሞ በዚህ ዘመን እግዚአብሔር መይ ነገረን መቼ መከረን መቼ አስተማረን እንዳትል 18 ዓመት እኛ ጮኋናል። አልሰማሁም እንዳትል ዓለም በሙሉ ተጥዶበት በሚውለው በሶሻል ሚዲያ ሳይቀር ይኸው እንነግርሃለን። ሰማህን አሰማ። እንግዲህ ከዚህ በላይ ምን ብለን ማስረጃ እናቀርብልህ? ከዚህ በላይ ምን ብለን እንምከርህ? እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን እውነትን ስለገለጸ ከእግዚአብሔር የመጣውን የተቆረጠ ፍርድ የተመለሱ ጥሪ ለአዳም ዘር ስለገለጠ ምኑ ነው ወንጀሉ? ዳኑ፣ ወደ እግዚአብሔር ጉያ ተሰብሰቡ፣ ንስሐ ግቡ፣ የእውነቱ መንገድ ይህ ነው። ስለወደዳችሁ፣ ስለፈቀዳችሁ፣ በስጋችሁ ስለገነባችሁ፣ ስለሄዳችሁ አይደለም። ያ የእናንተ ሐሳብ ነው፣ በእግዚአብሔር ዘንድ ደግሞ የተጠላ ነው። ምርጫው ከምን እንደሚነሳ ገለጠ። እኛም ተናጋሪ ሆነን እንደ መልእክተኝ አድራሽነታችን አደረስን። የሰው ልጅ እውነቱን ከፈጣሪው ጠይቆ መረዳት ሲችል እኛን ማሳደድ፣ መግደል፣ ማሰር፣ ስም ማጥፋት፣ ያለ ስራችን ያለ ምግባራችን የሐሰት ክስ መክሰስ፣ በዚያም የሕዝብን ስሜት ቀስቅሶ በእኛ ላይ በሐሰት እንዲዘምት ማድረግ፣ በጥላቻ እንዲሞላና ለጥፋት እጁን እንዲያነሳ ማድረግ ስለምን ተፈለገ? ምንስ ይጠቅማል? ከምንስ ያድናል? ይህም በማድረግ ከእግዚአብሔር ፍርድ ማምለጥ ይቻላል ወይ? ሊቃውንትነን፣ ጳጳስነን፣ መምህርነን፣ ዲያቆንነን፣ ካህንነን እያለ ከፖለቲከኛውም ጋር ተጋብቶ ለፍራንክ ሲል እምነቱን ሸጦ ክፉ ሥራውን በካባና በነጠላ ሸፍኖ ሐሰትን እንደ እውነት ምዕመኑን ሲግት ውሎ አድሮ ሕዝቡን ወደ ገደል ሰዶ ያቺ የሚያገኛትን ሳንቲም እያለመ እንደሚጓዘው የዘመኑ ሰባኪ ሕዝቡም ወጣቱም ሽማግሌውም አሮጊቱም ሁሉም ይህንን ስሜት ኮርኳሪ ቀስቃሽ ዲስኩር እየተከተለ በልልታ በጩኸት በሻማ ማብራት በጉባኤ ብዛት እውነትን ለመሸፈንና የመጣውን ቁጣ ለማምለጥ የሚችል ይመስለዋል። ግን አይሆንም። ያያችሁት ነው። ጾም አወጃችሁ። በህብረት የሃይማኖት ህብረት ብላችሁ ከእስላሙም ከመናፍቁም ከምኑን ተሰብስባችሁ ጮኋችሁ። ዓለም በሙሉ ስልት ያለውን መንገድ ሁሉ ቀየሰ። የለም መዳን፣ የለም እግዚአብሔር ያዘዘውን መንገድ መከተል እንጂ እግዚአብሔር የተናገረውን ተጸጽቶ መቀበል እንጂ የሚያድነው በብልጠት የሚታለፍ ነገር የለም።
ዓለም ሲዳከር የምናየው ምእመንም በዙሪያው ያቆማቸው አስተማሪዎቹም አብረው ይጠፋሉ እንጂ የሚለወጥ ነገር የለም። ከሁሉ የሚደንቀው አዲስ እምነት አመጡ የሚል ክሳቸው ነው። እኛ ላይ መቼም የማይነሳ ነገር የለም። እኛ እምነታችን ተዋህዶ ኦርቶዶክስ እምነታችን ጠፋች። ካቶሊክ መናፍቅ ተሐድሶ ቅባት ከፖለቲካው ጋር ተጋብቶ ዘምቶ አፈረሳት። እግዚአብሔርም ፍርዱን ገለጠ። ተመለሱ ጠፍታችኋል ብለን ወደ አባቶቻችሁ ወደ ቀደመው እምነት ተመለሱ ባልን ምኑ ጋ ነው አዲስ እምነት የሆነው? ግልጽ መልስ የለም። ያለው መንገድ የሐሰት ስም በእኛ ላይ መለጠፍ ነው። ዲያብሎስ የሐሰት አባት ነው። ሐሰትን ውሸትን እንደ መሳሪያ የሚጠቀምባት ማን ነው? አሁን የዲያብሎስ ልጅ ነው። ለጥቅሙ ሲል፣ ለማይጠረቃው ሆዱ ሲል፣ የክብር የሥልጣን ስካር ባናወዘው እየተመሩና እያደመጡ በድፍረት ኃጢአት የእግዚአብሔርን እውነት በውሸት በለወጡ የዘመኑ ደፋር ፈሪሳውያን፣ ጸሐፍት፣ ጳጳሳት፣ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት ዲስኩር በመነዳት በእውነት ላይ መዝመት እንደምትመለከቱት የእግዚአብሔርን ፍርድ ቁጣውን አላስቆመን፣ እየጨመረ መጣ እንጂ እየከፋ መጣ። ዛሬ እውነተኛና እውነትን የገለጸ የእግዚአብሔርን ቃል ለዓለም ሁሉ ለአዳም ዘር በሙሉ ያደረሰ ለ18 ዓመታት ያለማቋረጥ ከ1 እስከ 10 የተቆጠረ መልእክታትን፣ ፍርድ ያዘሉ ደብዳቤዎችን፣ መግለጫዎችን፣ ትምህርቶችን አንድንም አገር መንግሥት ሳይተው ፍርዱን፣ ማስጠንቀቂያውን፣ የመዳኛ መንገዱን ያመላከተው ማን ነው? የኢትዮጵያ ዓለም ብርሃን አይደለም ወይ? የትኛው ሰባኪ፣ የትኛው አባት፣ የትኛው ሊቅ በዚህ ርቀት ሄደ? የተነገረውስ እንደ መልእክቱ አገላለጥስ አልተከናወነም ወይ? እየተከናወነስ አይደለም ወይ? ዓለም ምን ላይ ናት? ኢትዮጵያስ መልእክታቱ አልተናገሩም ወይ? የሚፈጸመው መቼስ ከዚያ ውጭ ሆነ? ልክ እንደ መልእክታቱ አገላለጽ ዓለም በፍርድ ሂደት ውስጥ ዋጋዋን እያገኘች አይደለም ወይ? ለመሆኑ አንዱ መልእክት ከመልእክታቱ አንዱን እንኳን ሲፈጸም ዓይንህ እያየ ጆሮህ እየሰማ ሁሉም መልእክቶች ተራቸውን ጠብቀው ለመፈጸማቸው ሌላ ምን ማረጋገጫ ያስፈልግሃል? ምንም። አንዱ እውነት የሆነ ሁሉም እውነት ሆኖ ሥራውን ይሠራል። በኖኅ ላይ ያፌዘ ሕዝብ የፌዙን ብድራት ተጎነጨ። የሶዶም ሕዝብ ጥጋብ ሎጥን ቢያስጨንቅም ለጊዜው እሱ ግን ሕዝቡ ከፍርድ ከእሳቱ አላመለጡም። እሱ ግን እግዚአብሔር አዳ ነው። ዛሬም ልብ በልኛ የኢትዮጵያ ዓለም ብርሃን ቤተሰቦችና ቀዳማዊ እረኞች ምንም ታናናሽ ብንሆንም እንደ ኖኅ የዚህን ዘመን ሕዝብ በእምነታችን ኮንነናል። እንደ ሎጥ ነፍሳችንን ብታስጨንቋትም እሳት ከበላችሁ በኋላ በሥጋችንም በነፍሳችንም እረፍትን እናገኛለን፣ በጎውንም እናያለን። ዓለም በሙሉ ተፈርዶበታል፣ ከፍርዱም አያመልጥም። ዕውቀት፣ ጥበብ፣ የቁስ መዘመን፣ የመሳሪያ ብዛት፣ የቴክኖሎጂ ርቀት፣ ሁሉም ሀብቱም ወርቁም ዓለምን ሁሉ ያደነቆሩ የሚዲያ ጩኸትም የሰው ጥበብና ብልሃት አንዳቸውም አያድኑ። በመልእክታቱ እንደሰማችሁት አንዱም ሳይቀር ልብ በሉ፣ ጆሮአችሁን ኮርኩርና አድምጡ። ባትወዱትም ብታፌዙም የማይቀረው ፍርድ መጥቷል፣ ሥራውን ጀምሯል። ሳያጠናቅቅህ አይቆምም። አንተን ሲያጠናቅቅ ፍርዱ ተፈጽሞ ሲያበቃ እግዚአብሔር ያሰበው ሲፈጸም ብቻ ነው የሚቆመው። እግዚአብሔር የወሰነውን የማይለወጠውን ተፈጻሚም የሚሆነውን ነግረንሃል። ዛሬ አይደለም፣ ለብዙ መቶ ዓመታት ይህ እንዲሆን አባቶቻችን ነግረውናል። ዛሬ ደግሞ በመፈጸሚያውና በመከናወኛው ሰዓት ይኸው እኛ ዕጣ የደረሰብን እውነቱን ነግረንሃል፣ ሰምተሃል። እንደ ልብህ ድንዳኔ፣ እንደማይመለሰው ልብህ፣ እንደ ትዕቢትህ፣ እንደ ንቀትህ ዋጋን ታገኛለህ። እግዚአብሔር ኢትዮጵያን ወደደ፣ አሸናፊነቷን አወጀ፣
በእምነቷ በእውነተኛ ተዋህዶ ኦርቶዶክስ እምነቷ ማሸነፏን ካወጀ ዓመታት ነጎዱ። አባቶቻችን የድካማቸው ፍሬ ነውና በመርጫውም በኢትዮጵያ ስላሴ ክብራቸው መገለጫና መመስገኛ ምድር እንደምትሆን ተረጋገጠ። ኢትዮጵያ ድንግል ርስት የአስራት አገር መሆኗን ግልጽ ተደረገ። ጸናም ኢትዮጵያ ለዓለም ሁሉ ብርሃንን መንገድ የምታሳይ የእግዚአብሔርንም የድንግልም ተወዳጅ መሆኗን አረጋገጠ ተረጋገጠ። ኢትዮጵያ በእውነቷ በታጠቀችው የእግዚአብሔር እውነት ዓለምን የምትገዛ የምትመራ ሆነች። ይሄ ደግሞ ይፈጸማል። ለዚህም እግዚአብሔር ባሮቹን መርጦ ሹሞ አዘጋጀ። በቃ ብትንጫጩ፣ ብትሮጡ፣ ብትወርዱ፣ ምን ብትሉ እግዚአብሔር ያዘጋጃቸው ቦታውን ከመረከብ የሚያግዳቸው ምንም ምድራዊ ኃይል የለም። የኢትዮጵያ ዓለም ብርሃናዊ መንግሥትም በእነዚህ የወደዳቸው ባሮች በድንግል የተፈቀሩ ዓለም በሙሉ ይመራል፣ ይተዳደራል፣ ይገዛል። መሪው ማን ነው? የኢትዮጵያ ዓለም ብርሃናዊ መንግሥት። ማን ነው ቦታውን ስፍራውን የሚይዘው? እግዚአብሔር ሹሞ የቀባቸው ያዘጋጃቸው። ከዚህ ውጭ 30 ስትዳክሩ ብትውል ከእግዚአብሔር ተጣልተ ትጠፋለ እንጂ ሌላ ምንም የምታመጡት ነገር የለም። ዛሬ በኢትዮጵያ ያለውን ሁኔታ ታያለ። ይህ እንዲሆን አልተነገረህም? አልሰማህም? አሁን ሰምተሃል። ፍርዱ ጀምሯል፣ ገና ከፍቶ ይቀጥላል። ከእግዚአብሔር ምሕረትን ያገኘ ይድናል፣ ወደ መልካሙም ዘመን ይሻገራል። ሌላው በፍርድ ይካተታል፣ ይሰናበታል። ዛሬ ረሃቡ፣ ጦርነቱ፣ እልቂቱ፣ ፍጅቱ፣ ስደቱ፣ ማጣቱ፣ ለመኖር ያለመቻሉ፣ የቤት ጠረጋው፣ ፈረሳው ሁሉ፣ በጭካኔ የሚከናወነው የጥፋት ሥራ ሁሉ የተፈረደበትን ለማጠናቀቅ መሆኑን አላስተዋልክም? ገና ብዙ ታያለ። ሁሉም ዋጋውን ያገኛል። ይሄ የማይቀር እውነት ነው። በእግዚአብሔር ላይ አላግጡ። ማምለጥ የለም፣ አይቻልም። የወደዳቸውን የመረጣቸውን ያከበራቸውን በእግዚአብሔርም በድንግልም የተወደዱትን በስስት የሚታዩትን ልጆቹን ገለህ፣ አሳደህ፣ አስረህ፣ ያለ ስማቸው ስም ሰጥተህ፣ እውነተኝነታቸውን በሐሰት ክስ ቀብተህ ልትድን ልትኖር ታስባለህ? ምንኛ ዲያብሎስ ያደነቆረህ ነህ! ዛሬ የምልህ ልብ ብለህ ስማ። ማንም ሆንክ ማንም፣ የአዳም ዘር የሆንክ በሙሉ ስማ። የተቀመጠልህን ከእግዚአብሔር የተገለጡትን እነዚህን የከበሩ ቃሎች ስማ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ትሆናለች። ኢትዮጵያ ርስተ ድንግል ናት። ወደፊትም በተግባር የተረጋገጠ ይሆናል። ኢትዮጵያ ዓለም ብርሃን ናት። ይህም የተረጋገጠ ሆኖ ይፈጸማል። ኢትዮጵያ ዓለሙ ገዢ ናት። ይህም በተግባር ይረጋገጣል፣ ይፈጸማል። አንተ የምትጸጸት ከሆነ ወደ እግዚአብሔር ጉያ ለመሰብሰብ ሕሊና የወሰነና የተቀበለ ከሆነ ቀድመ ንስሐ መግባት፣ ከልብ መጸጸት ይገባል። ከዚያም የኢትዮጵያዊነት ፍቅር፣ የተዋህዶ ኦርቶዶክስ እምነት ፍቅር፣ የሰንደቁ አረንጓዴ፣ ቢጫ፣ ቀዩ ባንዲራዋ ፍቅር ሊኖርህ ግድ ይገባል። እኒህን እውነቶች፣ ዘመኑን የሚዋጁ የእግዚአብሔርን እውነቶች በፍርድ የጸደቁትን ከልብህ ከተቀበልክ እግዚአብሔርም ድንግልም ይቀበሉሃል። ይህን ካልተቀበልክ ማሰሪያው የመጨረሻው የሚሆነው በተግባርም ለእውነቱ መገዛትን የሚገለጽበት የሚመዘንበት እግዚአብሔር የወደደው መውደድ ነውና እግዚአብሔርም ድንግልም ወደው ያጸኑትን ዓለም በመጪው ሁኔታ የሚገጥማትን በጎውን የተባረከውን የትንሣኤ ዘመን ትደርስበት ዘንድ በእርግጥ ፍላጎትህ ከሆነ የኢትዮጵያ ዓለም ብርሃናዊ መንግሥትን መቀበል ነው። ማንም መንግሥታቱን ገዢ ይሁን፣ የሃይማኖት ተቃውም ሁን፣ የነጻነት ተዋጊ ነው ይበል፣ ማንም ወንክ ማንም፣ ይሄ የሚያድን መንገዱ ይሄ ነው። ዛሬ የምታሳድዳቸውን የናቅሃቸውን የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን ትሑት ሕዝቦች ባገኘኸው መንገድ ይቅርታ ጠይቀህ የበደልካቸውን ይቅርታ ጠይቀህ ልታመልጥ ይገባሃል። ይህ ካልሆነ አሁን እንደምናየው በኢትዮጵያም በተለይ እንደምንመለከተው የዝንጀሮ ብልጠትን የሚከተሉ ለኢትዮጵያ ቆመናል፣ ለእውነቷ ቆመናል የሚሉ ልብ ሊሉ ይገባል። በኢትዮጵያዊነት ሽፋን፣ በተዋህዶ ኦርቶዶክስ ሽፋን፣ በሰንደቋ ሽፋን ለራስ ምኞት እግዚአብሔር ባልፈቀደው መንገድ ለመሄድ በልባቸው የሥልጣን የክብር ጥማት ያዘሉ ሁሉ
ከንቱ ሆነው የሚቀሩ ይሆናሉ። ከምኞት የዘለለም አይሆንም። እግዚአብሔር የወደደውን መርጦ አዘጋጅቶ ያስቀመጠውን ንቆ እነሱ በራስ ፈቃድ፣ የራስ ዝግጅት፣ የራስ ሩጫ የሚሄዱ ሰዎች ሁሉ አይሳካም፣ ከንቱ ሩጫ ይሆናል። እግዚአብሔር የወደደውን መርጦ አዘጋጅቶ ጨርሷልና ወደዛ መሄዱ ተጀምሯል። የወደዳቸውን ከስፍራው ያደርሳል፣ ይተክላል፣ ያጸናል። ይህንን እውነት የተቀበለ ተሻግሮ ያያል። ያልተቀበለ የዲያብሎስን ድርሰት፣ ዲሞክራሲ የሚሉትን ማጭበርበሪያ፣ ሕዝብ መረጠ፣ ድምፅ ሰጠ እየተባለ ዲያብሎስ ሲጓዝበት የኖረበትን ስልት ዛሬም ይሆንልኛል ብሎ የሚያልም ካለ ግልጹን እንንገረው፣ አይሆንም። ምኞቱም ህልሙም እንደ ቀደመው የዲያብሎስ ዘመን የሚፈጸም ስላይደለ ከንቱ ሆኖ ይቀራል። በቃ ያ ዘመን አብቅቷል። የዲያብሎስ ዘመን ማብቂያው ደረሰ። በዘመኑ እንዳሻው ዓለምን ነዳ፣ ትውልዱን አጠፋ። የከዳውን ሁሉ የእሱ ዘመን በሆነ ሁሉ ፈጀ፣ ጨረሰ። እግዚአብሔርን የፈለገውን ሁሉ አጠፋ። የእግዚአብሔር ሕዝቦች የሚጽናኑበት መልካሙ ዘመን፣ የመጽናኛው ዘመን፣ የኢትዮጵያ ትንሣኤ ዘመን ደረሰ። በቃ ከዚህ እውነት ጋር የተጻረረ ሁሉ ትቢያ ይሆናል፣ ይጠፋል። በቃ ወደ ያው ሞት ነው፣ ሞት ይወስደዋል። ዓለምም እንዲሁ ወዶ ሳይሆን ከጠረጋው የተረፈውን ኢምንት ሕዝብ በምርኮ ለኢትዮጵያ ዓለም ብርሃናዊ መንግሥት ለምኖ ተንበርክጎ እጁን ሰጥቶ ይገዛል። ወዶ ሳይሆን በግዱ። ደጋግመን የምንናገረው በእምነት ለምታዩት እንድትጸኑ፣ ለምታላግጡት ደጃችሁ የቆመውን ሞት በፍርድ ምክንያት እንደምትቀበሉ አስረግጠን ለመንገር ነው። ማንም ሆንክ ማንም፣ ልብ ብለህ አስተውል። ድል ሰጪ፣ የጀግና ልብ ሰጪ፣ የሚያከብር የሚያዋርድ፣ የሚሰጥ የሚነሳ፣ የሚተክል የሚነቅል፣ የሚያዋርድ ከፍ ከፍ የሚያደርግ የሚያወጣ፣ የሚሰጥ የሚነፍግ፣ የሚሾም የሚሽር እግዚአብሔር የአብርሃም ሥላሴ ብቻና ብቻ ነው። ከእሱ ፈቃድና ይሁንታ ያላገኘ ምንም የሚያመጣው የለም። እግዚአብሔር የጥፋት የቅጣት የትንቢት መፈጸሚያ አድርጎ ይሾማል። እንዲሁም እግዚአብሔር ለክብር ለመልካምነት ለደስታ ለብርሃንነት ለወደደው ሕዝብ በረከት የሚወደድ መሪ አድርጎም ይሾማል። ይህንን እውነት ያልተረዳህ ያልገባህ በዲያብሎስ እውቀት ተብዬ የምትገፋና የምትነዳ ትጠፋለህ እንጂ በውርደት ትጠናቀቃለህ እንጂ የሚሆንልህ የለም። ዛሬ በዚህ ዘመን የሚሆነውን ነገርንህ። በስተ መጨረሻ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ማንኛውንም ወንጀል የፈጸማችሁ በአገር ውስጥም በውጭም ያላችሁ በሙሉ በፍጥነት ንስሐ ግቡ፣ ይቅርታ ጠይቁ፣ መሽቶባችኋልና። ለገደላችሁት ምሕረት የለም። ለገደላችሁት ምሕረት የለም። ከነዘራችሁ በውርደት ትሰናበታላችሁ። ለመለስተኛው ጥፋታችሁ ንስሐ መግባትና ይቅርታ መጠየቅ ሳይጨልምባችሁ፣ አሊያ ግን የጀመረው የፍርድ አፈጻጸም ያካትታችኋል፣ ያሰናብታችኋል። አንድን ነገር ደጋግመን የምንናገረው ለምንድን ነው? የተቆረጠና ይፈጸም ዘንድ ግድ የሆነ ነገር ከእግዚአብሔር ዘንድ በመወሰኑና ወደ አፈጻጸምም በመሸጋገሩ ነው። እንዲሁም በመጨረሻው ደቂቃም ቢሆን ደንግጦ ወደ ልቡናው ተመልሶ ከሚመለከተው በምልክትነት እየተፈጸመ ካለው ጠቅላላ የምድራችን ክንዋኔ ይማርና ያስተውል፣ ይመዝንና ፈጥኖ ንስሐ ገብቶ ይድናል ብለን በማሰብና ለእናንተ በመጨነቅም ነው። የተሰጠን የክርስቶስ ልብ ነውና እንዳትጠፉ ምኞታችን ነው። ይህን ልብ ልትሉልን ይገባል። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የተሰጠን ልብ የጭንካኔ ልብ አይደለም። የትዕቢት፣ የክፋት፣ የስስት ልብም አይደለም። እኛ ልንደርስበት ቅርብ የሆነውን ዘመን ዘመነ ብርሃን ሁሉም የሰው ዘር ቢደርስበት ምኞታችን ነው፣ ፈቃዳችንም ደስታችንም በመሆኑ ነው። ይህ ደግሞ የሚሆነው እውነትን ተረድቶ በንስሐ ሕይወት ተመልሶ ተጸጽቶ ወደ እግዚአብሔር ጉያ በመሰብሰብ ነው። ለመሆኑ ይህን እንጠይቃችሁ፣ በክፉ ለምታዩን እኛ ምን ስጡን አላችሁ? ወይስ ከምናችሁ ተመኘን?
ወይስ እናንተ ብትጠቀሙ ብታተርፉ ይህን አድርጉ ያልንበትስ አጋጣሚ አለ ወይ? ወይስ ቤተሰባችንን ለማብዛት ቁጥር ለመጨመር መቼስ አስልተን እናውቃለን? ይህ ሥራ የፖለቲካ ሥራ ነውና እኛን አይመለከተንም። ይሄ ቁጥር ማብዛት፣ ቁጥር መጨመር፣ ደጋፊ ማብዛት የፖለቲካ ሥራ ነው። እኛ ከዚህ ጋር ግንኙነት የለንም። ፖለቲከኞቹም ከነሱ ያልተለየ የዘመኑ የእምነት ድርጅቶችም ደጋፊዎቻቸውን አማኞቻቸውን ቁጥር መጨመር ዋናው ግባቸው ነው። ይሄ ደግሞ የምታዩት ነው። ለምን? በቁጥር ብዛት ያሰቡትን ማሳካት እንደሚችሉ ስለሚያምኑ። እኛና ይህ ቅኝት በፍጹም አንገናኝም። እኛ ለምንም ፖለቲካ ይተርፍ የደጋፍ ወይም የደጋፊ ብዛት፣ የእምነት ድርጅት ደጋፊ ብዛት መጨመር፣ በቁጥሩ ብዛት ዓላማን ማሳካት፣ ተጽዕኖ መፍጠር የሚል የእናንተ የዘመኑ ዲያብሎሳዊ ድርጅቶች፣ የእምነት ተቋሞች፣ ፓርቲዎች ህልም እንጂ የእኛ ሐሳብም አቋምም አይደለም። እንዲህ አይነት አቋም በፍጹም የለንም። የእኛ ቅኝት፣ የእኛ ሐሳብ እውነትን ለሚሰማ መስክሮ እውነት ከሆነው ከእግዚአብሔር ፈቃድ ጋር ማንኛውም ሰው ታርቆ ሕይወቱን ካደጋ ከዘላለም ጥፋት እንዲያድን መንገዱን ማሳየት ብቻ። ቁጥራችን እጅግ ትንሽ ነው። እንደ ቤተሰብም ነው የምንቀሳቀሰው። ሁሉም ቤተሰባችን እግዚአብሔር ጠርቶት እውነትን አሳውቆት መርጦት ሰበሰቡ። በቃ ወደ እኛ ቤተሰብነት መሰብሰብን ካቆምን ስንት ዓመቶች አለፉ። ለሁሉም ዛሬ የምንመሰክረው የምንጮኸው እዛው ባለህበት ቤትም ስፍራ ሆነ ንስሐ ገባ፣ ከፈጠረህ ታረቅ፣ እውነትን ተረዳ፣ ተዋህዶ ኦርቶዶክስ እምነትህንም እወቅ፣ ከፈጣሪ ምስጢርን ጠይቅ፣ ፈቃዱን እወቅ፣ በብርሃኑ ተጓዝ፣ ከጠፋህበት ወደ አምላክ ጉያ ተሰብሰብ አልን እንጂ መቼ ወደ እኛ ኑ አልን? በዘመኑ የእምነት ተቋሞች፣ ፖለቲከኞች ሁሉ፣ በመላው ዓለም በነገሱ የዲያብሎስ ተቋማት ሁሉ የተጠላ ነው የምንሳደደው እውነቱን እውነት፣ ውሸቱን ውሸት፣ ብርሃኑን ብርሃን፣ ጨለማውን ጨለማ ብለን እግዚአብሔርን ባዘዘን ማንንም ሳንፈራ ከፈጣሪያችን በስተቀር ስንመሰክር ኖርን ባለመታከት። ዛሬም በስተመጨረሻ እባክህ ለራስ ስትል እውነትን እወቅ፣ ከመጣው ቁጣ አምልጥ እያልን አላስችል ብሎን ዛሬም እየጮህን ነው። ድንገት በመጨረሻም ባኖ የሚጸጸት ቢኖር ብለን ነው። ወገኖቻችን ምከረው ምከረው እምቢ ካለ መከራ ይምከረው የሚለውን የአባቶቻችንን አባባል በውል ታውቃላችሁ። ስንነግረው እምቢ ላለ ለናቀ ያው መጥቷል። ሁሉም ባጠገቡ ነው። መቅሰፍቱ፣ ሞቱ፣ ስቃዩ ሁሉም በሰው ልጅ ላይ ሰልጥነው ሊያጠፉት በየሰው ደጅ ቆመዋል። አልሰማ ላለ ያው መከራው በአይነት በአይነት ይፈሱብሃል፣ አሰቃይተው ይጨርሱሃል። የተመከርከው ደግሞ ከላይ እንዳልንህ አልሰማ ስላልክ ምክርንም ስለናክ እንዳትጎዳ ነው። ጳጳስ፣ ካህን፣ ሊቃውንት፣ መምህር፣ ካህን፣ ፖለቲከኛ፣ ገዢ፣ ካድሬ፣ ነፃ አውጪ፣ ሌላም ሌላም እንደማያድን አውቀህ ፈጥነ በዚህ በጨለመ ሰዓት ጊዜ ሳታጠፋ ንስሐ ግባ። ከልብህ ወደ ፈጣሪ ጉያ ተሰብሰብ። ብዙ ሳይርቅ ውጤቱን ታየዋለህ። ገዢዎች የመሸባቸው የኢትዮጵያ ገዢዎች፣ የዓለም ገዢዎች፣ የታላላቅ የእምነት ድርጅቶች አንዳችሁም ሳትቀሩ የመጨረሻው ደብዳቤዎች ለሁሉም አገራት ደርሷል፣ ለእናንተም ደርሷል። በድምፅም በጽሑፍም በመላው ማኅበራዊ ሚዲያ ሁሉ ደርሷል። የጊዜ ዕድል ተሰጥቷል። እሱም አልቋል፣ ተጠናቋል። የቀረው መፈጸም ብቻ ነው። ዛሬ ይህንን የምናነሳው ተጸጽተው ለተመለሱ፣ በተለያየ ፈተና ልባቸው ላነከሰ ለማጽናናትም ለመምከርም ለማጽናትም ነው። አይጥ ወልዳ ወልዳ ጅራቷ ሲደርስ ሊያበቃ ሲል ሲጣለች እንደሚባለው ረጅሙን የፈተና የመከራ ጊዜ ያለፋችሁ ወገኖቼ ሁሉ ስለደረሰባችሁ ክፉ መከራ ሳይሆን በጨለማው በበርታት አትተዋወቁ። የሚሆነው እጅግ ብርቱና በሰው ልጅ ታሪክ ያልታየና ያልተመዘገበ ቢሆንም ከባድ ጥፋት ስለሆነ ሳትደናገጡ ተስፋም ሳትቆርጡ ክፉን
በጸሎት በጾም በመትጋት በፍቅር በመጽናት ከእርስ በርስ ሽኩቻና ጠብ በመራቅ ስለ ቅን ፍርዱ እግዚአብሔርን በማመስገን እናታችሁን በማመስገን መትጋት ብቻ እንደሆነ መንገዱም ይህ ብቻ እንደሆነ እናሳስባችኋለን። ይህ ምክራችን ለሁሉም የሚሆን ነው። እኔን አይመለከተኝም የምትልበት አይደለም። በስተመጨረሻም በዚህ እግዚአብሔር ቃል እንደምድመው መዝሙር 52 53 ያለውን ኃይለ ቃል ሰምተን እንግዲህ ዛሬውን ትምህርታችንንም መግለጫውንም ሁሉንም እንደምድማለን። ሰነፍ በልቡ አምላክ የለም ይላል። ረከሱ በበደላቸውም ቆሰቆሉ፣ በጎ ነገርም የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ አብረውም ረከሱ፣ አንድስ እንኳ በጎን ነገር የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፍራቸዋል። መድኃኒትን ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝብን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል ይላል የእግዚአብሔር ቃል። እንግዲህ ይህ ነው። እግዚአብሔር ተመልክቶሃል፣ ፍርዱን ሰጥቷል። እንግዲህ የሚመጣውንም መሸከም ነው። ቃሉ የእግዚአብሔር ነው። ፍርድ አይቀርም። ቅንን የሆነው ፍርድ ከእግዚአብሔር ይመጣል። እንግዲህ ይህንን ቃልም ስለሰማችሁ ትምህርቱንም መግለጫውንም ስለሰማችሁ እግዚአብሔር ይባርካችሁ። የእኛ ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅኔ የዋትሙት ሕዝቦች ሁላችሁንም እግዚአብሔር ይባርካችሁ። ከዚህ ክፉ ዘመን አውጥቶ ለብርሃናዊ ዘመን ያደርሳችሁ። ቤተሰቦቻችሁንም ወገኖቻችሁንም በመንፈስ ከእናንተ ጋር በኅብረትም አንድ የሆኑትን እውነትን ተረድተው በንስሐ የተመለሱትን ሁሉንም እንደ ልቡ ቅንነትና ትሕትና እንደ የዋህነቱና ከልብ እንደ መጸጸቱ እግዚአብሔር ሰምቶት ከዚህ ከመጣው ክፉ ሁሉ አደጋ ጠብቆ ለብርሃን ዘመን ያድርስ። እግዚአብሔር ይመስገን። ቤታችሁን ድንግል ትባርክ ትጠብቃችሁ። ክፉ ዘመን ነው፣ እየጠነከረ ነው እየመጣ ያለው። አትረበሹ፣ ጽኑ። በእግዚአብሔር ላይ ታምናችሁ ጸንታችሁ መቆም ነው። ሌላ የሚያስፈራ ነገር የለም። لأملاكك.